እግዚአብሔር ሆይ ይህ ቃል ነው እነሆ መንፈሳዊ ወታችን ደሞም ቃልን ይፈልጋልና እነሆ በኔም በህዝብም ፊት ባንተ ፊት ተናበዋል ይህ ቃል የዚህን ቃል ምስጢርና ጥበብ ጥልቁን ሁሉ አንተ አስረዳን መንፈስ ቅዱስ ለኔም ለወገኖችም ሁሉ አንተ አስረዳልን በጌታ በኢየሱስ ክርስቶስ ስም አሜን ይህ እግዚአብሔር ቃል ኪዳን ከሰዎች ጋር ያደርጋል በሚያረግበት ጊዜ ቃል ኪዳን ሲባል ምናስባቸውና ምናቃቸው ነገሮች ቃል ኪዳኖች በሰውኛው አነጋገር ቃል ኪዳኖች አሉ። ልዩ ልዩ ቃል ተበተላዩ ሁኔታዎች ቃል ኪዳኖች ይደረጋሉ። በቀላሉ ለማወቅ ቢያስፈልግ አንድ ጊዜ ከኛ ሰፈር አገር ቤት እኔ የመጣሁት ድሮ ከምባታና ሀዲያ አውራጃ ከሚባል ክልል ነኮሰና ከተማ ነው መጣሁት። የዛ አካባቢ ህዝብ ወንጂ የሚባል ነገር ይሄዳል። በጋፍኑ ሜዶ ገንዘብ ደሞ ያግኝቶ ይመጣል። ሁለት ልጆች ምንም ያልተቸገሩ ልጆች ተማሙለው ቢሞት ትቀብራኛለ እኔ ብቻ ተሳክማምኛለ ታስከ በተባብሎ ወንጂ ሄዱ። ከሄዱ በኋላ ምን አይነት በቆሎ ዱቄት ባልቶ እንዶ ባሉ በቃ ምኑ በምኑ በተቀማጥ በቅማ ታያዙ። ከዛ በኋላ እነዚህ ሰዎች እንግሊዝ ናቸው አያቁም የትምድ አያቁም ሀቲቤት አያቁም እንግዲህ በመሰማ ጊዜ ሻንኮራው ይሄዱ ይተምራለሱ ይተምራለሱ ጻናባቸው። ጭራሽ አሁንም ሆንም እየመጣ ስላስቸገረ መኖራቸው ሾንኮራ ገዳገዳው ሳደረጉ ዘግ ዱላ ዱላ ይዟል ማስማ ሲያቅታቸው ህንዱላ ተክሎ ይሄን ይዞሩ ሚያስመጡ። ከዛ በኋላ እየጸና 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 ሲሄድ አንዱ ጭራሽ ተንከባለለ በቦታው የቀረው መቅበር ማስተማም ቀርቶ የሱ ገንዘቡን ከኪሱ ሰደና ትንሽ ነፍስ ያለው ይያዘገማም ይያዘገማም መኪናው ዳለበት ጋባ ወደ ነዘት የሚባል ነገር ጋባ። ከዛ በኋላ ሁሰና ጋባ ገብቶ ምን ይላል አንተ ዳንኤል ምን ሆነስ ይባል አይ ሞቶ ቀብሬ መጣሁ አለ። እንግዲህ የሚሞት መስሎት ነው ዳንኤል ሳይሞትም ሊተርፍ ነው። ከዛ በኋላ አመት በኋላ ዳንኤል ይመጣል በጣም ገንዘብ አገኝቶ ከብሮ ከብዶ ልብሱ ሌላ ሆኖ መጣ። ሲመጣ የሰፈር ሰው መቁጭ ብሎ ቡና ይጠጣ እንግዲህ ያው አገር ቤት የሚጣጣው በግሩፕ የሚጣጣው ይሄ ዳንኤል ይመጣና ያንግዳ ነው እዛ ተቀምጧል። ያኛው ሲመጣ ከውጭ ሲመጣ ይሄ እሱ በሚታይበት ቦታ ምሰሶ ቁጭ ብሎ ተብሏል። ታያና አንተ ይሄ ሰውዬ ማን ነው ተብሎ ተጠየቀው። እንዴ አይገርምም እንዴ ይሄ እኮ ድሮ ወንጂ ለቀብሬ መጣው ዳንኤል ሁሉ መስሎ እኮ በጣም እሱ ተደነቀ። በኔ አይደል ብትቀንተ ብትሞቻል ባንድ ዘርፈ መጣው ገዛ አምጣ ብሎ ታያዙ ቤት ውስጥ ሰዎች ይካካዳሉ። አንዳንዴ ቃል ኪዳን ይካካዳሉ የተባለ ይፈርሳል። የእግዚአብሔር ቃል ኪዳን ግን በፍጹም አይፈርስም። ነበር ነበር የአብርሃም ህይወት አስባለሁ። አብርሃም ቃል ጋር በተገባለት ሰው ወንድ ልጅ ሰጣለሁ ተብሎ ሳራ ማላመነሽ ጉዳይ ነው። አብርሃምም አላመነ ሰው ከተረቃ በኋላ ለሞ በዘጠና አመት ውስጥ ሴት በውጣት እንደ አንጆ ጀ ነፍሰ ጡር ስትሆን ማሩ በውጣት እንደ ተማደ ወይ በዛን ጊዜ ምትድ ነፍሰ ጡር ብትሆን እንዶ ያም ያስጠላል ሰው ምን ይላል ይሄን ነገር። እና በዛን ጊዜ ሁኔታው እግዚአብሔር ግን አብርሃም አይ ካሌ በኩል የለምና ሴት ፈልገው ለዳለች ሳራ ሄዱ እንትና አለ። እግዚአብሔር ሐሳቡን አለወጣ። He wants to give a baby boy from Sarah. የፈለገ ከሳራ ልጅ የፈለገ አብርሃም እዛ ሄዷል ቃል ኪዳን አፈረሰ። ግን እግዚአብሔር አላፈረሰ ነበር ሰጠ። በዛ ሁኔታ እንመለከታለን። እግዚአብሔር ቃል ኪዳን አያፈርስም። እግዚአብሔር ቃል ኪዳን ትላልቅ ዓለም አቀፍነት ጉዳይ ያላቸውን ቃል ኪዳኖች የገባባቸው አሉ። ከኖህ ጋር እንደገባ እናስታውሳለን እናውቃለን። ከአብርሃም ጋር ገብተዋል። ዛሬ ደግሞ ከዓለም ህዝባር በዛብትሳ ዘመን ከኛ ጋር ገብተዋል። እያንዳንዱ ለጥቂት ጥቂት እናገራለሁ። እዚያ ጋር ብዙ እንደማይነገር አውቃለሁ። እና ከኖህ ጋር የተገባው ቃል ኪዳን
አስተዳምናን ምልክት አድርጎ ሁለተኛ በፍላድ አገሩ አላጠፋም በጎርፍ አላጠፋም ብሎ ቃል ኪዳን ያገባ ሲሆን በዚህ ስፍራ ላይ የቃል ኪዳኑ ምክንያት የነበሩ ምንድናቸው ቢባል በዛ ባኖ በነበረበት አገር ላይ ያ አገር በቀድሞ ታሪክ ውስጥ ሲነመለከት ማሶፖታሚያ የሚባል አገር ነው። የጥፋቱ ምንጭ የመነጨው ከዛ በኋላ ከዛ በአገር ነው። ያ አገር ዛሬ በታራክነት በመዛግብቱ ስሙ ይገኛል እንጂ በታራክ ያለ አገር ተብሎ የሚታወቅ አይደለም። አገሩ እኛ ዛሬ በኢትዮጵያ ውስጥ የአባይ ተፋሰስ አገሮች ብለን እንደምንመለከተው አይነት እዛ አገር የምንድነው የዩፍራቲስ ኤንድ ትግራይስ ሪቨርስ ካችመንት ተብሎ ይታወቃል። የዛ ተፋሰስ ተብሎ ይታወቃል። ያ አገር ላይ እዛ ላይ አገሩ ለምርት በጣም ምቹ አገር ነው። ካምፕ ምርባታ በጣም ምቹ አገር ነው። የስራፍትር ምርት በጣም ይመረታል። ደሞ ሰረል ማለት እንደ ስንዴ ያሉ እንደ ገብስ ያሉ እንደ በቆሎ ያሉ አሰራ ያሉ በጣም ይመረታል። በግ እንደ ልብ ነው የሚያድግ ምራባው ፍየል እንደ ልብ ነው everything in the liberal ሰዎቹ እስካፊን አድራሲ ያጠጡ ሀብታሞች ነበሩ። what is the consequence of that? ከዛ በኋላ ትቢት በትቢት ሆኑ። ወንጀል መፈጸም እንደ ልብ መመላለስ እግዚአብሔር ላክንተን ኑሮ ማራመድ የለተግባራቸው ሆነ። እግዚአብሔር ተቀየመ፣ አዘነ፣ ተቆጣ። ለምን ትዕዛዝ አስተላለፈው? በዛ ህዝብ መካከል ሎ ጻድቅ ሰው ነው የተገኘው። ሰው ኖህ ብቻውን ስለነበረ ይሄን ህዝብ አስጠንቀቃለ። ኖህም ደግሞ ይሄን ጉዳይ በእኛ ሰፈር ላይ ቄስ ማስራሻ የሚማሩ መጻፍ ጥናት አለ። ኖህ እየሰበከ ነበረ ሰው አልሰማም ይላል። በጣም የሚባረክበት ጥናት ነበረው። እዛው እየሰበከ በጋሽ ኮከቤ ቤተሰብ ቦታ ሰጥቶን እያስጠኑ ነበረና ኖህ እየሰበከ ነበር። ብሉ ኪዳን ውስጥ ስብከት የሚባል ቦታ ሁለት ቦታ ብቻ ነው የምናገኘው። አንደኛ ኖህ ለኖህ ዘመን ሰዎች እንደሰበከ፣ ሁለተኛ ለናናዌ ሰዎች ደግሞ ዮናስ እንደሰበከ። ሁለት ስፍራ ብቻ ፕሪስቲንግ የምለውን ሰው እንሰማለን። ፕሪስቲንግ ኒው ኦስተተሳሚት ውስጥ የለ። ታዲያ እነዚህ ሰዎች እየሰበከ ሳለ ሰዎች አንገባልህም፣ ዝራብ የሚባል ነገር በሀገር የለም ብሎ የሚባሉ ሰዎች ዘመኑ በደረሰ ጊዜ የተስፋና የንሳ ጊዜ ካለቀ በኋላ ኖህ መርከብ ውስጥ እግዚአብሔር ከከተተ በኋላ ስምንት ሰዎች ከገቡ በኋላ መርከም ከኋላ በሩን የዘጋው ኖህ አይደለም፣ እግዚአብሔር ቀረቸው። እነዚህ ሰዎች መርከቡ ከተዘጋ በኋላ ከሰማይ መስኮቶች ተከፈቱ። ለመጽሐፍ ቅዱስ ላይ ውሃ እንዳለ ወረደ። መሬት አፏን ከፈተችና እንደ ውሃ ተፈችባቸዋለ። ሰዎቹ በጥቂት ጊዜ ውስጥ አንገት አንገታቸውን ሲይዝ አያስዩም ይመስለኛል። እባካችሁ ያድሮ የጮህ የነበረ ሙሴ አባባም ኖህ አፈ እየታፈር ውስጥ ጋባ ጥሉልን እየሳሉ አይቀሩም። አይ መርከቡ እዛ ተቀምጧል ይዛ ለምን አያስገባም ስሩ አይሳሉ አይቀሩም። ኦቨር ደ ሊሚት ታይም ኢዝ ኦቨር አልቋል። ሊገቡ አልቻሉም። መርከቡን የዘጋው ሙሴም ኖህም አይደለም፣ ስልጣኑ የእሱ አይደለም፣ የእግዚአብሔር ስልጣን ነው። ቱዴይ Jesus Christ is our ark. ዛሬ ሁላችንም በእግዚአብሔር ተባርከንና ተቀድሰን በክርስቶስ መርከቡ ውስጥ ገብተን እንተሳፍረን ምንገኝ ሰዎች ነን። We are saved people. We are blessed people, really. ስለዚህ የመርከብ ተጓዦች ነን እኛ። አሜን ሃሌሉያ። በክርስቶስ መርከባችን ነው። በዚህ ሁኔታ ስንመለከት ቀጥሎ ባለው ጊዜ ውስጥ ከአብርሃም ጋር የተጋባ ቃል ኪዳን ደግሞ የምንመለከተው የዘፍጥረት ምዕራፍ 12 3 ላይ። ይህ ደግሞ ከኖህ ጋር የተጋባው ቃል ኪዳን ከእንግዲህ ወዲህ ምድርን በፍላድ አላጠፋም። ማትሚስ ይሄኛው ይህንን ቃል ኪዳን ዩኒቨርሳል ወይም ግሎባል ካቨነንት በሚያሰኙታ የሚያስቀምጠው በዚህ ምክንያት ነው።
ሁለተኛ ደግሞ ከአብርሃም ጋር የተገባው ቃል ኪዳን ምድር ባንተ ሁሉ ትባረካለች አለ። አሜን ሃሌሉያ አሜን ሃሌሉያ This place is blesses me ይባርከኛል ለምን ይሄ ቦታ ክርስቶስን የሚያመለክት ቦታ ነው ሚባረከው አብርሃም አይደል በአብርሃም ሲድ ክርስቶስ ይመጣል ባንተ ሲድ ክርስቶስ ይመጣል ያ አለም በሱ ይባረካል የምን ነው የተናገረው ሌላው ባሌላው ቃል አማላቀፋይነት ጂዛት ያለው ቃል ኪዳን በዚህ አሁን በተነበበው ክፍል ላይ እግዚአብሔር አዲስ ቃል ኪዳን ከእስራኤልና ከደሙም ከይሁዳ ጋር ይመሰርታሉ ባለው የተናገረውን ቃል ኢሚዲየትሊ በማቴዎስ ወንጌል ምዕራፍ 26 28 ላይ በተባለው ቃል ላይ ክርስቶስ ጽዋን አንስቶ አመሰገነ እንኩ ሁላችሁም ከዚህ ጠጡ ይህ ለእናንተ የሚሆን አዲስ ቃል ኪዳን ደሜ ነው ያለው ጉዳይ it is conclusion and affirmation of that covenant በብሉ ኪዳን ውስጥ የምናረጋቸው ነገሮች በሙሉ የነን መጽሐፍ እኔ አይኔ ስለደከማ በዚህ በመጽሐፍ እንደሚያይ ሁሉ we can see what is going to be happen in the new testament through the mirror of the old testament በአዲስ ኪዳን ዘመን የሚኖሩ ጉዳዮችን በሙሉ በብሉ ኪዳን ውስጥ የሚኖሩ ነገሮችን በሙሉ በብሉ ኪዳን ውስጥ እንመለከታለን በዚህ ሁኔታ ይህ የተባለው ይህ በዚህ ስፍራ ላይ ምንመለከት በክርስቶስ ደም እግዚአብሔር ካለም ሲዝብ ጋር ዓለም አቀፍነት ይዘት ያለውን ቃል ኪዳን ጋባ የዚህ ቃል ኪዳን መነሻው ሶሱ ዮሐንስ ወንጌል ምዕራፍ 3 16 እስከ 18 ባለው ክፍል ላይ በልጁ እግዚአብሔር አንዳንድ ልጁን እስከዛድረስ ዓለምን እንደወደዋልና በስሙም የሚያምን ዘላለም ህይወት ይኖረዋል የምን ነው የማያምን ግን even today he condemned condemnation ውስጥ ይመላለሳል አላመነምና ዛሲስ ምንም ማሻሻይ የምናረገው አይደለም የፈለጋ ቴዎሎጂ የሚላጉጦም አይደለም it is the word of god በጌታ ለማክ ያላመናሰው still ወንም የሙሴን ግጥ አብቆ ችሎ መዳን አለበት ደሞ አይችልማ ሙሴን የሙሴ ህግ ሲተላተን 306 ደምቦቻል የሙሴ ህግ እንደ ህገ መንግስት ህጎች የሚመዘዙ እንጂ ያለቀ ጉዳይ አይደለም እሽ ኢንዲቪጁዋል 10 law 10 commandment የራሱ የሆነ definition አለው ያን ሁሉ መጣበቅ የሚችል ሰው በፍጹም አልተፈጠረም እግዚአብሔርም ያረጋግጣላቸው ጉዳይ ነው ስለዚህ ሰው መዳን ከፈለጋ በክርስቶስ ማመን አለበት በክርስቶስ ደም ውስጥ አንተ ደም መሳከር አለበት ይህ በክርስቶስ ደም ዛሬ በተክርስቲያን መላው ዓለም በዚህ በደሙ በተሰጠው በተደረገው ቃል ኪዳን ስርዓት ውስጥ መተዳደር አለበት ይተዳደራል ስቲል መጽሐፍ ቅዱስ ያላምን ህዝብ በሁለት ጎራ ያሳልፋቸዋል on left side and on right side ያሰልፋ ስቲል ሚያምናል ማያምናል ያ ይታወቀ ነገር ነው በዛው ሁኔታ ላይ ነው እና የክርስቶስ ደም ከኃጢአት ሁሉ ያነጻናል ብሎ ተጽፏል ይሄ ደም ጉዳይ አሁን ዛሬ ሁላችንም ተደስተን ልንቀበለው ቀረበ ነው የክርስቶስ ደም የቀላል ጉዳይ አይደለም በጣም መጽሐፍ ቅዱስ እንደነው የሚለው ሐዋርያው ጴጥሮስ ሲናገር የዳናችሁት እኮ ክብር በሆነ በክርስቶስ ደም ነው ይላናል በእንግሊዘኛው ኤዲሽን ግን የሚለው የዳናችሁት precious ውድ በሆነ ከዋጋ ጋር ነው የሚያነጻጽረው ወይ ከአባቶቻችሁ በወረሳችሁት ሀብት አይደለም ይላል ወይም በወርቅና በናስ ወይም በወርቅና በብር አይደለም የወረሳችሁት የዳናችሁት ይላል የዳናችሁት ውድ ክብር በሆነው በክርስቶስ ደም ነው የምን ነው this dam is so precious በጣም ውድ ነው ከዋጋ ጋር ሲነጻጸር ምናልባት እኔ አስባለሁ ቦታ ሲያናብብ
ከሱ ጋር ለጻጻድ ምናብ እንደሰውኛ በእናስብ አሁን በጣም በደቂቃው ካብቆም መኖር የማንችለው ነፋስ ምንነፋስው አየር ነው ለዚህ አየር ኪፈሉ ብንባር ከየት አባታቸው ምናመጣው ማን ይማችል እንዴ የክርስቶስ ደም ግን በአግባይ ሳብተማን በሰማይ በምድር ይምድር ተውና በሰማይም ለሱ የሚከፈል ዋጋ አይኖርም and contrary it is the cheapest ኑ በነጻ ብሉ ነው በነጻ ጣጡ ነው ትድናላችሁ ነው የሚለው ዮሐንስ ወንጌል ምዕራፍ 6 ላይ እንደተባለ ሲጋይን ያደባላ ደሜን ማልጣጣ ህይወት የለው እስካንኩሉድድ አራነት በዛው ለታናውና እኔ የኛ ቤት ልጅ በጣም ደስ ይለኛል ለዚህ ለቅዱስ ቁርባን የሰጣችሁ ትኩረት ክብር እጅግ በጣም ደስ ይለኛል በአንዳንድ ቦታ ሰዎች ይዞ እንዳስዞሩ ሲዱ አያለው ሊፈስ ይችላል እጥል ይችላል እስ ነው ትብል ለመታሰቢያ ብቻ ነው ብሮ የሚመረከተ ለመታሰቢያ አይደለም ህይወት የምናገኝበት እንደሆነ መጽሐፍ ያረጋግጣል መታሰቢያ ብቻ አይደለም ህይወት የምናገኝበት ነው ቃል ኪዳን የምንለውና በዛው ለታስን ይመረከ ለምሳሌ አይ በደም በደም ቃል ኪዳን በደም መዳንን የተጀመረው ከእስራኤላውያን ጊዜ ጀምሮ የሆነ ጉዳይ ነው ያኔ የሞት መልአክ በግብጽ አገር የፈርዖን አገሮች አገሬን ሊያጠፋ ወንም በኩር በኩር ሊጋድ በገባበት ጊዜ ያይና ነገር ይከሰታልና በቃሮቻቸው ላይ በጉባሮቻቸው ላይ የፍየል ወለ የበግጥቦት አርዳቹ ደም ቀብባቸው እንዲያላ ቤት የሞት መልአክ አይነካቸውም ብሎ ነው የነገራቸው በዛ ለሊት ላይ ግብጽ አገር ላይ የግብጽ ቤት ላይ ከፈርዖን ቤት ጀምሮ ፈርዖን ምን ያነሰው ነው ቢባል ፈርዖን ንጉስ ነው ንጉስ ብቻ አይደለም የሚማላክ በዛ ዘመን ላይ የሚማላክ አምላክም ነበርና ሞቱ ጀምሮ በፈርዖን ቤት ላይ ነው ልጁ በኩር ሞታ የሴት በኩር ሞታ ፍየል በኩር ሞታ ግባን በኩር ሞታ በግ በኩር ሞታ ስላም በኩር ሞታ ለተኞ ይለቀስ የተኞ ይቀበር የሆነ ፈርዖን ቤት ብቻ ጠግላለው ግብጽ በሚባል ሰዎች ላይ በሙሉ ያልሞታ የታለ ሞት በሞት ብቻ ሆነ እሴራው ያን ቤቱስ ነገር ግን ውሻ አልጮባቸው ማለት ኮሜንተሮች ስናነብ የለም ዘ ፒሲፊስት በጣም በጣም ሰላም ብቻ የሰፈነበት አካባቢ ነው ያ ቦታ ዘጻት ምራ 12 እና 13 14 ስንመለከት የምናየው ነው መልአኩ ያለፈው እነዚህን ቤቶች ያለፈው ኢሴራው ያን ስለሆኑ አይደለም ወንም ፈርዖን ባንዳ የሙሴ ዘባዶች ስለሆኑ አይደለም ወንም የአሮን ሰዎች ወገኖች ስለሆኑ አይደለም የተከላከላቸው the blood on the post of the doors በበሮቻቸው ላይ የተከላከለው የተቀመረው ደም ነው እንጂ ወይም እስራኤላውያን ስለሆኑ አይደል ያዳናቸው እስራኤላዊነት አይደለም ወይም የሙሴውነት አይደለም ወይም አሮንነት አይደለም ያዳናቸው እግዚአብሔር ዘረጋው ደም ተከላከለ ወራባ ቱዴይ ዛሬ እንደምን እንመረከታለን ዛሬ መዳን በጌታ በኢየሱስ ክርስቶስ ነው የምድነው የሚያድናን በመጥፎ ቀን በእግዚአብሔር ፍርድ ቀን የሚያድናን ኦሮሞነታችን አይደለም አማራነታችን አይደለም ወይም ካምባታዲያነታችን አይደለም ወስላሞነታችን አይደለም ወትግሬነታችን አይደለም የሚያድናን የዘዳም መከላከያ ዲፌንስ መካኒዝም ይሄዳም ነው ዛሬ እንደምንቀበለው ደም የሚከላከለን እሱ ነው የሚያየው የዘር ጉዳይ አያይም ማን ይማይደን ወደ ኮሚኒቲ ኦፍ ጋድ የእግዚአብሔር ህብረተሰብ ነን እኛ የእግዚአብሔር ወገኖች ነን we are special race of god ምንመለከታን ይሄንን ነው እንጂ እከለ ስላንተ አንተ እኔ ሀዲያ ስለው ባግባ አንተ ባግ ሄድ ግባ ወይ ማንተ አማራ ግባ ኖ ኖ ወይ ኖ ወይ ሚያስገባን ይሄኛው ዛሬ የምንቀበለው የጌታችን ኢየሱስ ክርስቶስ ክብር ዳም ክብር ሪሊ ክብር ዳም ክብር ሪሊ ውድ ዳም ዋጋ ቢታማን ምን ከፈለው ነገር አይደለም በእነዚህ ሁኔታዎች ላይ በሚናይበት ጊዜ ይሄ ነው ደግሞ ይሄን ለማድረግ መጽሐፍ ቅዱስ እንደምናገር
ኤፌሶን ምዕራፍ 2 ላይ 7 ላይ ኤፌሶን ምዕራፍ 2 7 ላይ የምናገረው ክርስቶስ ሕጉን አፈረሰ ነው። በሌላ ዲሽ ላይ አባሊ ደሎ በሌላ ቦታ ደግሞ ሄ ፑት አሳይድ ላይ አሶግዶ ህዝቦችን አይሁድን ግሪክን ኦሮሚን ዋን ፋሚሊ አደረገው። ይሄ ደግሞ ዛሬ ምን ይቀበለው? ከዚህ ተነሳ እኛ አንድ ቤተሰብና አንድ ኮሚኒቲ ሆነን እንደምንኖር መጽሐፍ ቅዱስ ይነግረናል። በጣም ደስ ይለኛል፣ ምክንያቱም ዳንነት በጌታ በክርስቶስ እንደሆነ ብቻ ይናገራል። ያ ደግሞ ለዚህ ስራ ተዘርግቶልናል። ለምንድን ነው በዛን ጊዜ እስራኤላውያን በአንድ ብለው ያውቃቸዋል እኮ ከሙሴ ጋር ብዙ ማቃረም ረቢ ተነጋግሯል። ሙሴ ስለውን ኩኑ ምትድሩ አላለ። ይህ ደም በክርስቶስ ዘመን ላይ በዚህ በቤተክርስቲያን ዘመን ላይ የሚሰራበት ደም በዛ ጊዜ የተሰራ ነበርና የሚያመለክታን ይህንን። ስለዚህ የምድነው ጌታ የጌታችን ኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻናል። ይህንን ቅዱስ ቁርባን የጌታ ሆሊ ሚል this holy meal we are going to partake in this holy meal okay የኛ ቅድስና አይደለም አወራ ጳውሎስ እንደምናገር nobody can boast of himself like ማንም ለኩራራበት አይችልምና በራሱ አልዳናም ያዳነው ክርስቶስ ነው ማለት ነው። ሰዎች በሌላ ወሮም ትርጉም ሲተረጉሙም አያለው የማየጉዙና ጉዳይ it is the matter of salvation በእናገረው ይሄንን ነው ምናገር የተናገረ ያለውና በዚህ ሁኔታ አሁን ይሄንን እንቀበል የቻል ነው ከኃጢአት የነጻን ሰዎች ስለሆነን አይደለም። ማይ ፋክስ ኃጢአተኞች ስለሆነን ነው የተቀበልን ያለ ነው። on in a bare way but in the middle ነገር ግን ኃጢአተኞች እንዳንሆን በክርስቶስ ምክንያት የተነሳ we are set ቅዱሳን ነን። በክርስቶስ ምክንያት የተነሳ ለዚህ ጉዳይ ለመቀበል we have been worthy people የተገበር ሰዎች ሆነናል። ከክርስቶስ የተነሳ የተገበር ሰዎች ሆነናልና ከዚህ ምክንያት ይህንን ቅዱስ ማዕድ እንበላለን። ምክንያቱም ኋላ በእግዚአብሔር ቃል ውስጥ የምንከላከለው ሁለት መጽሐፍ ቅዱስ እንደላ ሁለት መጽሐፍት ይከፈታሉ ይላል። የሥራ መጽሐፍ በሌፍት ሳይድ ለሚቆሙ የሕይወት መጽሐፍ በራይት ሳይድ ለሚቆሙ በዛን ቃል ሆርዶ ፋሚሊ ሰራ ብለው አይጠየቁ ክርስቶስ ተጠይቆልዎታል ኦን ዘ ክሮስ። በዛን ቀን ክሮቤል መሰረቱ አይጠየቅም ኖ ዳት ኦልሬዲ ዮር ኔም ሃዝ ቢን ሪቲን ኢን ዘ ቡክ ኦፍ ላይፍ የእያንዳንዳችሁ ስም የኔ ስም የእናንተ ስም በሕይወት መጽሐፍ ተመዝግቧል ከክርስቶስ የተነሳ ነው። እግዚአብሔር እኛን የሚመለከተን በክርስቶስ ውስጥ አድርጎን የሚመለከተን ምናልባት ምን አባባል ሮንግ ወይ እንዳንረዳ ለዝታደ እንዲኮረ ወንጀል መፈጸም አለብን እኔ አይደለም ሐዋርያ ጳውሎስ ይያግዳል መጽሐፍ ላይ ታዳ ጸጋ እንዲበዛ ጣት እናረጋለን እኔ ኖ እኛ ለመርካስ ስራ ለመርካስ የተጠራ ነው። ግን በዚህ ዓለም ላይ ስላለን የኃጢአት ልክ ንክክነት ባለበት አገር ነው ያለን። ይህ ዓለም የኃጢአት ከተማ ነው። በዚህ ካላንድ ላይ እነዚህ አስርቱን ትእዛዝ የነጻ የጻደ ለማለት የሚፈልገው አስርቱን ትእዛዛት ቀድም እንደነገርኳችሁ እነዚህ አስርቱን ትእዛዛት የየራሳቸው የሆነ መዘዝ አለ ዲፊኒሽን አለ የሚወሰድ ይወሰዳል ያሉ መጠበቅ አንችልም ያጣን ንክክነት ይኖርብናል። then it has been covered by somebody who is that somebody Jesus Christ has covered everything yeah ጨርሶልናል። ስለዚህ ስማችንን በሕይወት መዝገብ ውስጥ ተመዝግቦልናልና በዛን ቀን እናንተ የአባቴ ብሩካ
ሰማንና ምን ሲፈቀድ ጀምሮ ወደ ተዘጋጃላችሁ መንግስ ነው ግቡ እንላለን። ሌሎቹ ስራ መስራት ይጠየቃሉ ስራ አይችሉማ እድል ፋንታቸው ሌላ ያው የጥፋት ፋንታ ነው የሚያገኛቸውና ስለዚህ በዛ ሁኔታ እንመረከታል we are saints እኛ ደግሞ ቅዱሳን ቅዱሳን የምንባልበት ምክንያት ሉተር የሚባል የመጽሐፉ ሊቅ አንድ ሰው at the same time 100% sinner ነው ደግሞ 100% saint ነው ይላል። በጌታ በመሆናችን saint ነው በጌታ ባንሆን እኛ መጣታኞች ነን። እንግዲህ ጌታን ማመናችን ሐኪም ቤት የሚሄድ ሰው የታመመ ሰው ነው የሚሄደው። ጌታ በማመናችን የታመ ኃጢአት መርዝ አለብንና ማመን አለብን ለምን ለማዳን። ስለዚህ እኛ በዛ በጌታ የታከመን የዳንን ስለሆነ ቅዱሳን ስለሆነን የደሙ ውጤት በጌታ በኢየሱስ ክርስቶስ የተፈጸመ ውጤት በትንቢተ ኤርምያስ ምዕራፍ 34 የተነበበው ክፍል በጌታ በኢየሱስ ክርስቶስ አማካይነት የተፈጸመ እንደሆነ ክርስቶስ ይሄ ለእናንተ የሚፈስ አዲስ ኪዳን ደሜ ይሄ ነው። የቀድሞ እንትሮች አልሰራም ይሄ ነው እና ዛሬ በልልታ ባሌሉያ እግዚአብሔር ያደነን ስለሆነ ይሄንን የጌታችን ኢየሱስ ክርስቶስ ደምና ስጋ እየተቀበል በዚህ በቅዱስ ራት እየተካፈል ለታላቅ ነገር መጠራታችንን ሲያስብ እጅግ በጣም ደስ ይለኛል። ጌታ ይባርካችሁ። እኔ ሁሉን በሚችል ሰማይና ምድርን በፈጠረ እግዚአብሔር አባምናለሁ ከድንግል ማርያም በተወለደ በጴንጤናዊው በጲላጦስ ዘመን መከራ በተቀበለ በተሰቀለ በሞተ በተቀበረ ወደ ሲኦል በወረደ በሶ እግዚአብሔር አገኝ በተቀመጠ በሕያዋንና በሙታን ሊፈርድ ከዚያ በሚመለስ በጌታችን ኢየሱስ ክርስቶስ አምናለሁ ደግሞም በመንፈስ ቅዱስ በአንዲት ቅድስት የሐዋርያት ቤተ ስጋ ትንሣኤ በዘይ